ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ሜክሲኮን ቺክን ራይስ ነው። በጣም አሪፍ ትወዱታላችሁ። ምርጥ ነው። ስፓይስ ያለው ቅመም አለው። በጣም ምርጥ ነው። ምን እንዳለኝ እዚህ ጋር የተደረደሩ ነገሮች አሉ ገልጻለሁ። እሺ እዚህ ጋር ያሉኝ ነገሮች ይገልጻለሁ። እዚህ ጋር ምን አለኝ? ዶሮ አለኝ፣ አጥንት አለው። በትንሹ ነው የከተፍኩትኝ። በደንብ አርጋችሁ ጠቡ። ዶራችሁን ስታጥቡ በደንብ አርጋችሁ ጠቡ። እዚህ ጋር ያሉኝ ነገሮች ይገልጻሉ። ቺሊ ፓውደር፣ ፓፕሪካ፣ ኪዩሚን ፓውደር አለኝ። እዚህ ጋር ኦሪጋኖ አለኝ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ጥቁር ቅመምና ጨው አለኝ። እዚህ ጋር ኦሊቭ ኦይል አለኝ። መጀመሪያ ከዶሮ ነው የምንጀምረው። ቀጣዩን ስራ አብረን እናያለን። እሺ ሰፋ ያለ ሳህን ታዘጋጃላችሁ። ከዛ ዶሮአችሁን ትጨምራላችሁ። ከዛ ምንድነው የምናደርገው? ነጭ ሽንኩርታችንን ውስጡ እንጨምራለን። ጥቁር ቅመም፣ ጨው እንጨምራለን። እዚህ ጋር ኦሪጋኖ፣ ፔፕሪካና ኪዩሚን አለኝ። ቺሊ ፓውደር እሱን እንጨምራለን። ከዛ ዘይታችንን እናፈሳለን። ከዛ ላይ ምንድነው የምናደርገው? እንደባልቃለን። በደንብ አድርገን ሚክስ እናደርጋለን። ከዛ ቀጣዩን አብረን እናያለን። እንደዚህ አርጋችሁ በደንብ ታዳርሱታላችሁ። ከዛ ምርጥና አሪፍ ይመጣልናል። እሺ ይኸውላችሁ እንዲህ ድብልቅ ብሎ ምርጥ ሆኗል። ምን እናደርጋለን? መካከለኛ እሳታችን እናደርጋለን። ከዛ እንጠብሰዋለን። ለ8 ደቂቃ እንጠብሳለን ማለት ነው ዶሮአችንን። ከዛ ቀጣዩን አብረን እናያለን። እሳታችሁን መካከለኛ አድርጋችሁ ጥበሱ። እሺ ሁለተኛውን ደግሞ እዚህ ጋር ያለውን ነገር ገልጻለሁ። መጀመሪያ ዶሮዬን አይታችኋል። ዶሮ እየተጠበሰ ነው። አሁን እዚህ ጋር ያሉትን ነገሮች ይገልጻለሁ ማለት ነው። የሚያስፈልገን ለዶሮ የሚያስፈልገን እዚህ ጋር የተቀቀለ ሩዝ አለኝ። እዚህ ጋር ደግሞ ሽንኩርት አለኝ። እዚህ ጋር ቢንስ ወይም አደንጓሬ አለኝ። የቆርቆሮን ተጠቀምኩት። እናንተ ፍሬሹን ዘብዝፋችሁ መጠቀም ትችላላችሁ። የቆርቆሮ ነገር ስትጠቀሙ በደንብ አድርጋችሁ ጠቡ። ቺሊ ቃሪያ ፍሬሽ አለኝ። እዚህ ጋር ጥቁር ቅመም፣ ጨው አለኝ። እዚህ ጋር ኪዩሚን ፓውደር እና እርድ አለኝ። ነጭ ሽንኩርት፣ እዚህ ጋር ደግሞ የድንብላል እርጥብ ቅጠል ወይም ኮሪያንዳ አለኝ። እነዚህ ናቸው። ወደ ዶሮ ደግሞ እንሄዳለን። ይሄ ሁለተኛው ስቴፕ ነው። ቀጣዩን አብረን እናያለን። እሺ ጋዛችንን እናጠፋለን። ይሄው ዶሮአችን በስሏል። ከዛ ምን እናደርጋለን? ወደ ጎን እናስቀምጥና ቀጣዩን ደግሞ አብረን ያለን ማለት ነው። ዶሮአችን ይሄው ምርጥ ሆኖ በስሏል። ከዛ ሩዙንና ሌላውን ደግሞ እንሰራለን ማለት ነው። እሺ መጥበሻ እንጥዳለን። ከዛ ዘይት እንጨምራለን። ከዛ በኋላ ሽንኩርታችንንና ነጭ ሽንኩርታችንን ለ3 ደቂቃ እንጠብሳለን። እሺ ሽንኩርታችን ነጭ ሽንኩርታችን እየተጠበሰ ነው። ሌሎቹን ደግሞ ጨምርና ለ3 ለ4 ደቂቃ እንጠብሳለን። ኪዩሚንና እርድ፣ ጥቁር ቅመም፣ ጨው፣ ቺሊ ፓውደር፣ ቺሊ ፍሬሹ፣ እዚህ ጋር ደግሞ አደንጓሬ እንጨምራለን። ለ4 ደቂቃ ለ5 ደቂቃ እንጠብሰዋለን አብረን። አደንጓሬያችሁ
ፍሬሽ ሆነ ችግር የለም። የቆርቆሮ ሆነ ግን እጠቡ በደንብ አርጋችሁ። ይህንን በደንብ አርገን እንጨፍሳለን ለ3 ለ4 ደቂቃ። ከዛ ቀጣዩን አብረን እናያለን። እሺ ይሄው እየተጠበሰ እዚህ ደርሰናል። ምን እንጨምራለን መሰላችሁ? ሩዛችንን እንጨምራለን። ቀዝቃዛ ሩዝ መሆን አለበት። ከዛ ይሄንን እንጠብሰዋለን። ከዚህ ጋር በደንብ አድርገን እንጠብሳለን ማለት ነው። ሩዙን እንጠብሰዋለን እንደዚህ። ከዛ በዚህ እንጠብሳለን አድርገን ለ3 ደቂቃ በደንብ አድርገን እንጠብሰዋለን ሩዛችንን። ከዛ ቀጣዩን አብረን እናያለን። እሺ ሩዛችን ይሄው ተጠብሶ እንደዚህ አምሯል። ይሄው ከቢንሱ ጋር እንዴት እንደሚያምር አሁን በጠረጴዛ ዙሪያ እንገናኛለን ማለት ነው። ጋዛችንን እናጠፋለን። እሺ ይኸውላችሁ ሜክሲካን ራይስ ቺክን እንደዚህ አምሮ ምርጥ ሆኗል። ምን እንጨምራለን? ከላይ እርጥብ ቅጠል እንጨምራለን። የድንብላል እርጥብ ቅጠል ወይም እንጨምራለን። ይሄው የዛሬ ቪዲዮ እንደዚህ አምሮ ምርጥ ሆኖ በጣም የሚያምርና በጣም አሪፍ ነው። ስፓይሲ ነው፣ ያቃጥላል። ያው ቺሊ የምትወዱ ሰዎች መመገብ ትችላላችሁ። በጣም አሪፍና ምርጥ ነው። ብዙዎቻችሁ ስለጠይቃችሁ ነው የሰራውላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ስሩና ተመገቡ። ቻው